تقلي مينيستر دكتور أبي أحمد نالو كاتشو كسمونو وده مع كلاوي أوروبا لنا وده مكاكلين يوم مسرق أكنته نكبر يجوز مكنياتهم بعلمها كف مدركوش ليلة مساتفنا ليفاوي يسرقو بنيتنا يأستريا رئيس مدينة فينا يجوز كاتشو كدامي مدارش عنج بزي يتبابروت منغستات يأندستري لما درجت يونيدو حاينيا تقلالا قبائي تساند طوال با تبابروت منغستات سرخونو يأندستري لماتن لما برتاتات لما سادقنا لما فاتاني ميساراو يونيدو باد تقالاي لاند متو سباولة تاقرات دقافيا درقي ميقيني تقوامنو كا يونيدو غار بقربات يمنساراو إثيوبيا با يونيدو حاينيا تقلالا قبائي لاي تقنياتشو بلي يونيد تقابزا تموكروان لعالم اندتا كافلنام بلي يونيد النت بقوبا اولا تغنيوت يأي فيدري تقلاي منيستر دكتور أبي أحمد نالو كاتشوم يا يونيدو ديركتر جنرال كقوبا ايو مجمرا سكدمو بفينا اقبابلا درقو اللاتشوال بأبي أحمد مرينت إثيوبيا بإقonomية رجعت لكس كتاس مزجبالج. يه ببزو فتنا أستنو. يه تشين أجر ستملكتو يطلع أيوة ما نتوش بهروج كل لوج متغنيانات. بأستريا عليام بجرمن الدالواي دل. بزيوست يتغني رجعت وساين. بما دقلايل اللواجرات إثيوبيا بفتنا أوتشستونا يدلو استمسالي تاجرنات. قبائل سجمرم إثيوبيا بس كيتوا يا قبائل وننيا يا تكرت ما أكلنا برج يه إثيوبيا سكيت تدعي هجرات لم تدي كسم بيت بتمكر النت بقبائل كربال. First, we've been making deliberate policy shifts aimed at boosting productivity in all sectors. بمجمرم بولم زرف لوت النوتيت أمشي هونو بوليسي وتشم بمتلاصنا. በቀጥታ ተግባር ላይ እንዲውሉ በማድረግ አዋጭ ኢንቨስትመንትና የሥራ ከባቢ እንዲፈጠር ነው። በሀገር በቀል ኢኮኖሚ አጀንዳ በማክሮ ኢኮኖሚ ሥርዓቱና በተቋማት አደረጃጀት ላይ ሰፊ ውጤትና ለውጥ ያመጣንበት ሲሆን ለአብነትም እንደ ቴሌኮምና ባንክ ያሉ ቁልፍ ኢኮኖሚ ተቋማትን ለግሉ ዘርፍ ክፍት እንዲሆኑ ተደርጓል። የግሉን ዘርፍ አቅምና ተወዳዳሪነት በማጠናከር ምርታማነትን ለማሳደግ ሰፊ ሥራዎችን ተግባራዊ አድርገናል። ይህም ብዙ ውጤት ያገኘንበት ነው። ኢትዮጵያ ገቢን በራስ አቅም መሸፈን የሚለው መርህ አምራቾችን እንደተጨማሪ ሥራና ትርፋማነት ያነሳሳና የግል ዘርፉን ጥምረት ከፍ ያደረገ ሆኗል። በተጨማሪም ተግባራዊ ባደረግናቸው የኢንዱስትሪ ፖሊሲዎችም ነጻ የንግድ ቀጠና ስምምነቶችን በመተግበር ለውጥ አምጪ አሰራሮችን እውን በማድረግ ላይ እንገኛለን። የሀገር በቀል ኢኮኖሚው ምሰሶ ብለን እየሰራንባቸው ባሉ የግብርና ኢንዱስትሪ ቱሪዝም ኢንፎርሜሽን ቴክኖሎጂና ማዕድን ዘርፎች ጠንካራ ሥራን ተግብረን ግዙፍ ለውጥና ምርታማነትን አግኝተንበታል። የዲጂታል ኢኮኖሚን ባጭር ጊዜ ውስጥ ተግባር ላይ በመዋል ብዙ አቅም የፈጠሩ እነዚህን ዘርፎች በተለይም የስንዴ ምርት፣ ቡና፣ አቮካዶና ለቀጣይ ሰፊ ተስፋ የሰጠነው የሩዝና ሌሎች ምርቶችንም ከውጭ የሚገባውን በሀገር ውስጥ ምርት ለመተካትና የምግብ ዋስትና በራስ የመቻል አቅምን እውን የምናደርግባቸው ናቸው። ባለፉት 5 ዓመታት እንደ ሀገር የሚታረስ 15 ሚሊዮን ሄክታር መሬትን ወደ 22.9 ሚሊዮን ሄክታር ማሳደግ ተችሏል። በዚህ የመጣው ውጤት ብዙ ምርታ ብናገኝበትም ይህ ብቻ ግን በቂ አይደለም። አሁንም ሰፊ የሚታረስ መሬት ስላለን ለቀጣይ ስራ የሚያነሳሳና የግብርና ስራችን በቀጣይ ሰፊ እምቃቅም ያለን መሆኑን የሚያሳይ ነው። የዲጂታል ኢኮኖሚ ስራችን አስተማማኝና በጥሩ መንገድ ላይ የሚገኝ ሲሆን ለዚህም ጥሩ መሰረት ይጣልንባቸው እንደ ብሔራዊ መታወቂያ፣ ዘመናዊ የክፍያ ስርዓት እንዲሁም ቅድሚያ የምንሰጣቸው ዘርፎችን በጥናትና ምርምር የተደገፈ ስራን እውን በማድረግ ችግር ፈቺ ሆኖ ተጨማሪ ስራን እንዲሰራ የተደራጀው የሰው ሰራሽ አስተውሎት ሌላኛው ስኬት ነው። በኢንዱስትሪ ዘርፍም ቢሆን 12 የሚሆኑ ግዙፍ ኢንዱስትሪ ፓርኮችን ወደ ስራ በማስገባት በአልባሳት ምርት ላይ አንጸባራቂ ውጤት ያመጣንበት ነው። ከዚህ በተጨማሪም 3 አዳዲስ የአግሮ ኢንዱስትሪ ፓርኮች የተካተቱበት ነው። የኢንዱስትሪ ልማትን በትክክለኛው መንገድ ተግባራዊ እናደርጋለን። ይህንን ስናደርግ ግን ከልማታችን እኩል የአየር ንብረት ደህንነትንም ትኩረትና ዋጋ እንሰጠዋለን። ይህ ሀሳብ ወደ አረንጓዴ ልማትና ታዳሽ ኃይል የሚያንደረድረኝ ነው። አስተማማኝ የኢንዱስትሪ ልማትና እድገት የከባቢ አየርን አደጋ ላይ የሚጥል የሰው ልጅን የመኖር መብት የሚጋፋና የታዳሽ ኃይልን አቅም የረሳ ሊሆን እንደማይገባው በአጽንኦት እናምናለን።
ለነዚህ ቅድሚያ የሰጠ ኢንዱስትሪን እንደክፋለን። የኛ ፖሊሲም እነዚህን የመኖር ህልውናዎችን አደጋ ላይ የማይጥሉ ያረንጓዴ ኢኮኖሚን ተግባራዊ ያደረገ የኤሌክትሪክና የታዳሽ ኃይል ፕሮጀክቶች ፖሊሲዎችን በመቅረጽ እንተገብራለን። እንደሚታወቀው ኢትዮጵያ 98% የሚሆነው የኃይል አቅርቦቷን ከንጹህ ምንጭ ታገኛለች። ሌላኛው ባጽኖት የምንገልጸው ጉዳይ በእድገት ግባችን ውስጥ የማህበራዊ ልማት ዋና መሰረት ነው። ለዚህም ታዳጊዎችና ወጣቶች ላይ ያተኮሩ የትምህርትና የፈጠራ ስራዎችን እንሰራለን። በዚህ አካታች የሆኑ ሰፊ ስራ እድሎችን እንፈጥራለን። አቅም ለሌላቸው የማህበረሰብ ክፍሎች ደግሞ አስፈላጊውን ድጋፍ እናቀርባለን። የኢትዮጵያ የኢንዱስትሪ ልማት ፖሊሲ ለክህሎትና የቴክኖሎጂ ሽግግር ዋናና ማዕከላዊ ነው። የስራ ፈጠራ ጉዳይ ቀዳሚውና ከሌሎች ሀገራት ጋር በትብብር የምንተገብረው ስራ ነው። በተለይም ከአውሮፓና ብዙ ስደተኞችን ከሚከተሙበት ከሰሜን አሜሪካ ሀገራት ጋር በጋራ የምንሰራው ነው። ከአፍሪካ ሰፊ ወጣትና የህዝብ ቁጥር አለን። ይህንን አቅም ወደ ልማት ለመቀየር ትብብሮችንና ድጋፎችን እንፈልጋለን። ለዚህም ያደጉ ሀገራት የቴክኖሎጂና የፋይናንስ ድጋፍ ያስፈልገናል። To do so, we seek the cooperation of developed countries in technology transfer, investments, and development financing. ኢትዮጵያ ያከናወነችው ተግባር በጉባኤው እውቅና አግኝቷል። እንደ ኢትዮጵያ ሁሉ ሌሎች ታዳጊ ሀገራትም ኢኮኖሚያቸው በተሻለ እንዲያድግ አዲስ ዓለም አቀፍ የፋይናንስና የትብብር መንገድ መዘርጋት አለበት ተብሏል። SDG 8 calls for decent work and opportunities. ዘላቂ የልማት ግቦች ለሁሉም የተረጋጋ ስራና እድል እንዲፈጠር ይላል። ይህ ልክ አሁን በኢትዮጵያ እንዳለው ቢያንስ 7% የኢኮኖሚ እድገትን ታሳቢ በማድረግ ነው። የሚፈልገውን ለማምጣት ታዲያ ውሳኔዎችን ይፈልጋል። ለሁሉም ታዳጊ ሀገራት የዕዳ ማቅለያ ያስፈልጋል። በዓለም አቀፍ የፋይናንስ ስርዓት ውስጥ በተገቢው መጠቀምም አለባቸው። ዘላቂ የልማት ግቦችን ለማሳካት ቢሊዮኖች ብቻ ሳይሆን ትሪሊዮኖች ያስፈልጋል። አሁን ያለው እውነታ ግን ይህ አይደለም። ታዳጊ ሀገራት ከእድሎች ተጠቃሚ አይደሉም። አንድ ምሳሌ ላንሳ። እንደ ኢትዮጵያ ባሉ ሀገራት ቡና አምራቾች በሰዓት የሚያገኙት ሲሰላ 50 ሳንቲም ነው። የአንድ ኪሎ ያልተቆላ ዋጋም ከ70 ሳንቲም አይበልጥም። ቬይና ሲመጣ ግን የአንድ ኪሎ ቡና ዋጋ 15 ዩሮ ድረስ ይሸጣል። The cost of 1 kilogram of coffee is then 12 to 15 euro. ኢትዮጵያና በዩኒዶ መካከል ያለው ግንኙነት በጣም ረጅም ጊዜ ያለው በበርካታ የልማት ስራዎች ትብብር የሚገለጽ ነው። ዩኒዶ በ1966 እንደ አውሮፓውያን አቆጣጠር ከተመሰረተበት ጊዜ ጀምሮ እስካሁን ድረስ የኢትዮጵያና የዩኒዶ ግንኙነት ከጊዜ ወደ ጊዜ እየተጠናከረ እየመጣ ያለ ነው። በሀገራችን በተለይ ጠንካራ ኢኮኖሚ እንዲኖር ዘላቂ ኢኮኖሚ እንዲኖር በማድረግ ረገድ ዩኒዶ የተለያዩ ድጋፎችን ሲያደርግ ቆይቷል። በተለይ ደግሞ በአምራች ኢንዱስትሪ ዘርፍ ዛሬ የምናያቸውን ማዕከላት የምርምር ማዕከላት እንዲቋቋሙ በማድረግ በቴክስታይል ዘርፍ፣ በቆዳ ዘርፍ፣ የቡና ፕሮሰሲንግ የመሳሰሉት ላይ የተለያዩ የቴክኒክ ድጋፎችን ሲያደርግ የቆየ ነው። በቅርቡ ደግሞ በተቀናጁ አግሮ ኢንዱስትሪ ፓርኮች ልማት ላይ የቴክኒክና የፋይናንስ ድጋፍ በማድረግ ትልቅ አስተዋጽኦ እያበረከተ ያለ ነው እና በተለይ የአምራች ኢንዱስትሪ ዘርፍ አሁን ለደረሰበት ደረጃ እንዲደርስ የዩኒዶ ድጋፍ የማይተካና በጣም ከፍተኛ ተደርጎ የሚወሰድ ነው። በዚህ ኮንፈረንስ የክቡር ጠቅላይ ሚኒስትሩ መገኘት በድርጅቱና በኢትዮጵያ መካከል ያለውን የቆየውን ግንኙነት በማጠናከር ትልቅ አስተዋጽኦ ያበረክታል። ኢትዮጵያ አሁን ለጀመረችው የሆም ግሮን ኢኮኖሚክ ሪፎርም እና በተለይ በአዲሱ የኢንዱስትሪ አቅጣጫችን ላይ የሚኖረው ፋይዳ እጅግ በጣም ከፍተኛ ነው የሚሆነው። ኢንዱስትሪዎች የፖለቲካል መሪዎች ውጤት ነው። ጥሩ የፖለቲካ አቅጣጫ እና ጥሩ ፖሊሲ ያላቸው ሀገራት ኢንዱስትሪዎቻቸውን፣ ኢኮኖሚያቸውን ያሳድጋሉ። ስለዚህ በጋራ በሚደረጉ የፖሊሲ ውይይቶች ላይ የሚደረስባቸውን ስምምነቶች ወስዶ ለመፈጸም መንግስታት የሚያሳዩዋቸው ምልክቶች፣ ቁርጠኝነቶች በድርጅቱና በሀገራት መካከል ያላቸውን ግንኙነት የሚያጠናክርና ለፖሊሲዎች መፈጸም ትልቅ አስተዋጽኦ ያበረክታል ተብሎ ነው የሚታሰበው። የተባበሩት መንግስታት ድርጅት የኢንዱስትሪ ልማት ጉባኤ ለ20ኛው ጊዜ በቬና የተካሄደ ነው።
ይሄ ጉባኤ በዋነኛነት የፌር ግሎባላይዜሽን through innovative solution for industries of tomorrow or future በሚል የተካሄደ ነው። በዋነኛነት ይሄ ማለት ምንድነው? የአቅርቦት የተሳለጠ የአቅርቦት ሰንሰለትን የአካባቢ ጥበቃን እንደዚሁም ደግሞ የምግብ ዋስትናን ማረጋገጥን ማዕከል በማድረግ አካታችና ዘላቂ የኢንዱስትሪ ልማትን እንዴት ማረጋገጥ ይቻላል በሚል መርህ ላይ ያተኮረ ውይይት ነው ያካሄደው። ይሄ ውይይት በዋነኛነት በታዳጊ ሀገሮች ከድህነት ከስራ አጥነት ከፍልሰት እንደዚሁም ደግሞ ከአካባቢ መራቆት ጋር በተያያዘ መልኩ ያሉ ችግሮች ሊፈቱ የሚችሉት በተቀናጀ የኢንዱስትሪ ልማት በተለይም ደግሞ አግሮ ኢንዱስትሪ ማዕከል በማድረግ ነው። ስለዚህ ይሄን መፍትሄ ተግባራዊ ለማድረግ ታዳጊ ሀገሮች የራሳቸውን እምቃብት መሰረት አድርጎ ወይም ደግሞ አንጻራዊ ጠቀሜታን ወይም ደግሞ ጸጋን ማዕከል በማድረግ የራሳቸውን ጥረት ከማድረግ ጎን ለጎን የዓለም አቀፉ ማህበረሰብ በተለይም ደግሞ የበለጸጉ ሀገሮች ቀደም ብሎ የገቡትን ቃል በማክበር ታዳጊ ሀገሮችን በእውቀትና ቴክኖሎጂ ሽግግር በፋይናንስ እንደዚሁም ደግሞ በልዩ ልዩ የአቅም ግንባታ ዘርፎች መደገፍ እንዳለባቸው የመከረ ጉባኤ ነው። የተባበሩት መንግስታት የልማት ድርጅት ዋና ዳይሬክተርም በራሳቸውም ንግግር ብዙ ነጥቦች ያነሱ ነበር። እንግዲህ ኢትዮጵያ ያመጣችውን ተሞክሮ ያመጣችውን ለውጦች በመጥቀስ ማለት ነው። አንደኛውም ከስንዴ ምርታማነት በዚህች ባጭር ጊዜ ውስጥ እንግዲህ 3 እጥፍ ማምረት መቻሏን ሀገሪቱ እሱንም እንደ ጥሩ ተሞክሮ አድርገው አንስተውታል። በተለይ ኢትዮጵያ ካላት የሰልፍ ሰስቴነንስ ወይም ፉድ ሶቨሬንቲ ወይም ፉድ ሴኩሪቲ የምግብ ዋስትና ጋር ተያይዞ በጣም ብዙ ጥረቶች እየተደረጉ እንደሆነ በዚህ ባለም አቀፍ መድረክ ላይ ቴስቲሞኒ ሰጥተዋል ማለት ነው፣ ወይም ምስክርነት ሰጥተዋል ማለት ነው። ሌላኛው ደግሞ ያነሱት የነበረው እንግዲህ ከኢንዱስትሪያላይዜሽን ጋር በተለይ ኢንዱስትሪ ላይ የሚሰሩ ሰዎች ከምዕራብ ጋር ሲወዳደር ፍትሃዊ በሆነ መንገድ መሆን እንዳለበት ማለት ነው። አንደኛውም ከክፍያ አኳያ ግን ይበልጥ ደግሞ እሴት ጨምሮ እዚህ ሀገር ውስጥ የሚሰሩ ነገሮች ወይም ምርቶች ኢትዮጵያ ውስጥ የሚሰሩ በዝቅተኛ ዋጋ እንግዲህ ከሌላ ሀገራት ወይም ኩባንያዎች እየገዙ በምዕራባውያን ሀገሮች እነሱ እሴት ሳይጨምሩ ዋጋውን የገዘፈ ዋጋ አድርገው ብዙ አብላጫውን እንግዲህ ገቢ ወደዛ አካባቢ ስለሆነ የሚገኘው እንዴት ነው ይሄንን ገቢ ደግሞ ወደ ሳውዝ ወይም እንደ ኢትዮጵያ ያሉ የሚለሙ ወይም ልማት ተኮር የሆኑ ሀገሮች ላይ እንዴት ነው ይሄ እሴት ተጨምሮ የበለጠ ደግሞ ለሀገሪቱ ጥቅም ሊውል የሚችለው ለዜጎች ደግሞ የበለጠ ደግሞ ገቢም ሊሆንላቸው እንዴት ነው የሚችለው ለሰራተኞችም የሚለውን ሀሳብ አንስተው ነበር ማለት ነው። በቪየና ቆይታቸው እንግዲህ ክቡር ጠቅላይ ሚኒስትር ሌላኛው ያደረጉት ውይይትና ስብሰባ ከኦስትሪያ መራሄ መንግስት ካርል ሄመር ጋር ነበረ። ከእሳቸው ጋር በነበራቸው ቆይታ እንግዲህ የሁለቱን ሀገር ግንኙነት የበለጠ እንዴት ማጠናከር እንደሚቻል ከዚህ በፊት የማይሰሩባቸው የነበሩት የትብብር መስኮች ላይ የበለጠ እሱ ላይ አትኩሮ መስራት እንደሚፈልጉ በሁለቱም በኩል ግልጽ አድርገዋል ማለት ነው። ከዚህም ተከትሎ እንግዲህ በመርሃዊ መንግስቱም ምናልባት በኢትዮጵያም ተገኝተው ያሉትን ነገሮችም እነሳቸውም እድሉ ገጥሟቸው አይተው የበለጠ በምን መልኩ መርዳት እንደሚፈልጉና እንደሚችሉ ግልጽ የሚያደርጉበት የወደፊት ስራዎችም አሉ ማለት ነው። ኦስትሪያና ኢትዮጵያ የንግድና ኢንቨስትመንት ፕሮቴክሽን ወይም ደግሞ የንግድና ኢንቨስትመንት ማስፋፋትና ጥበቃ አግሪመንት ከተፈራረሙ ስምምነት ከተፈራረሙ ሀገራት ጥቂት ሀገራት ጋር ነው ይንን ያለን እና ከዛ ሀገራት ውስጥ አንዷ አውስትሪያ ስለሆነች ቀጣይ በንግድና ኢንቨስትመንት ለምናደርገው የሁለቱ ሀገሮች ግንኙነት የተሳለጠ መንገድ የሚከፍት ነው። ከዚህ በተጨማሪ ኢትዮጵያ የምር መንገድ ሰባቱንም ቀን ይበራል ማለት ነው ወደ ኦስትሪያ እና ንግድና ኢንቨስትመንትን ለማሳለጥ አንዱ ምቹ ሁኔታ ነው። ኢትዮጵያ አዲስ አበባ የዲፕሎማቲክ ኮሚኒቲው ወይም ደግሞ የኤምባሲዎችና የዓለም አቀፍና የአካባቢያዊ ድርጅቶች መቀመጫ እንደሆነች ሁሉ ቪየናም እንዲሁ
በአራተኛ ደረጃ ነው ተጠቀስ በሚችል ሁኔታ የዓለም አቀፍ ድርጅቶችና የአካባቢ ድርጅቶች መቀመጫናት ስለዚህ በዚህም መስካብሮ ለመስራት ምቹ ሁኔታዎች አሉ። ንግድን سنመለከት እንግዲህ ከጥንት ጀምሮ የንግድ ታሪክ እንዳለን ከመያሳየው አንዱ የኛ ገንዘብ በማዘር ትሬዛ በንግስታቸው የተሰየመ ገንዘብ እንትን ስያሜ እንጠቀም ነበር። አሁን ደግሞ ንግድ ያለበት ደረጃ ስንታይ ከኢትዮጵያ ቡና የቆዳና ቆዳ ውጤቶች እና አንዳንድ በመጠኑ ትንሽም ቢሆን የመለዋወጫ አቃዎችን ወደ ኦስትሪያ እንልካለን። ኦስትሪያ ደግሞ የእንጨት ውጤቶች እና ማሽነሪዎች እናስገባለን። አሁን ላይ የኦስትሪያ መንግስት እንዳጠቃላይ የአፍሪካዋ ላይ ያለውን ከአፍሪካ ጋር ያለውን የግንኙነት አግባብ አሻሽሎ በፖሊሲ ደረጃ ትኩረት ሰጥቶ ለመስራት ያቀደባቸው መስኮች አሉ። በንግድ በኢንቨስትመንት በልማት ትብብርና በሌሎችም መስኮችና ከዛ አንጻር የኢትዮጵያንም ስናይ የኦስትሪያ መንግስት ኢትዮጵያን የልማት ተራዶ ከሚያደርግላቸው የልማት ትብብር ከሚያደርግላቸው ሀገራት እንደ ቀድሚያ ካስቀመጣቸው ሀገራት አንዷ ናት። በስትራቴጂ ውስጥ ረጅም አመትን ያስቆጠረ ነው። 1960ዎቹ ጀምሮ ነው ግን በቅርብ ጊዜ ውስጥ ወደ ያለው ትብብር ከጊዜ ወደ ጊዜ እየተሻሻለ የመጣና የልማት ትብብራቸው በበርካታ ወደ 18 የሚሆኑ ፕሮጀክቶች አሁን ላይ በኦስትሪያ የልማት ትብብር ፕሮግራም ውስጥ ኢትዮጵያ ቀድሚያ ከተሰጣቸው ሀገሮች አንዱ ሆና ድጋፍ እየተደረገ ያለበት ሁኔታ ነው ያለው። በማዕከላዊ አውሮፓ የምትገኘው ቼክ ሪፐብሊክ የጠቅላይ ሚኒስትሩና ልዑካቸው ሁለተኛ መዳረሻ ሀገር ናት። በዚህ ጠቅላይ ሚኒስትሩ በፕራግ የሚገኘውን የቼኮች ብሔራዊ ሙዚየምን የአየር ኃይል ማዕከልንና የግብርና ማሽነሪዎች ማምረቻን ጎብኝተዋል። ቼክ ሪፐብሊክ በለይፋዊ የስራ ጉብኝት የተገኙት በዋና ከተማ ፕራግ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በዋነኛነት በተለይ በሁለቱ ሀገራት መካከል በተለያየ ጊዜ የተጠናከረ የመጣውን ዲፕሎማሲያዊ ግንኙነት ወደ ተሻለ ደረጃ ከፍ ለማድረግ የሚያስችሉ በርከት ያሉ ስራዎችን ያከናወኑበት ዕለት ነበረ። እንግዲህ እንደሚታወቀው ከጥቂት ሳምንታት በፊት የቼክ ሪፐብሊክ ጠቅላይ ሚኒስትር ለይፋዊ ስራ ጉብኝት ኢትዮጵያ ተገኝተው ነበር። በዛም ቆይታቸው በርከት ያሉ ሁለቱ ሀገራት በጋራ እያከናወኗቸው ያሉ ፕሮጀክቶችን ተመልክተዋል። ከነዚህ መካከል በመከላከያ ዘርፍ ላይ ያለውን፣ በጤና ዘርፍ ላይ እንደዚሁም ሌሎችንም በባህልና የቱሪዝም ዘርፍ ላይ ያለውን ትብብር በተመለከተ ያሉበትን ደረጃ ተመልክተው በጣም ተስፋ ሰጪና በየጊዜው ደግሞ በከፍተኛ ሁኔታ ያደገ የመጣ ግንኙነት መሆኑን አንስተው እንደነበረ የሚታወስ ነው። የአሁኑ የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝትም ያንን ተከትሎ የተደረገ ነው። ያኔ በቀረበላቸው ጥሪ መሰረት እንግዲህ በቆይታቸው በተለይ ኢትዮጵያ በቼክ ሪፐብሊክ ዘንድ በዋና በዓለም አቀፍ ደረጃ ዋና 6 የልማት ቁልፍ ትብብር ሀገራት በሚል ካስቀመጣቸው ሀገራት መካከል ኢትዮጵያ አንዷ መሆኗን አንስተዋል የሀገሪቱ ጠቅላይ ሚኒስትር ፒተር ፊየላ። በዚህም መሰረት እንግዲህ ሁለቱ ሀገራት ሊተባበሩባቸው ይችላሉ ተብለው ከተጠቀሱት መካከል አንደኛው የቱሪዝም ዘርፍ ነው። እንደዚሁም ደግሞ የቅርስ ጥበቃና ምርምር ዘርፍ የሚጠቀስ ነው። ይህንኑ መነሻ በማድረግ የጠቅላይ ሚኒስትር ዶክተር አብይ አህመድ በፕራግ በዋና ከተማ የሚገኘውን ብሔራዊ ሙዚየምን ጎብኝተዋል። በግብርና መካናይዜሽን ወይም ደግሞ ኢትዮጵያ ግብርና ለማዘመን የምታደርጋቸውን እንቅስቃሴዎች የሚደግፉ የኢንዱስትሪ መስኮችን ጎብኝተዋል። በተለይም ትራክተር ማምረቻዎችን ጎብኝተዋል።
እንደዚሁም ደግሞ ከልዩ ልዩ ባለሀብቶች ጋር እንደዚሁ ውይይቶችን አድርጓል። ከዛ ማልፎ ደግሞ የኢትዮጵያን አየር ኃይል በምርምርና በቴክኒክ ለማገዝ ያቀን ግማታ ስራዎችን ለመስራት እንደዚሁም ደግሞ ያሉንን አውሮፕላኖች አፕግሬድ ለማድረግ በርካታ ስራ ከሚሰሩ ተቋማት ጋር ውይይቶችን አድርጓል። ኢትዮጵያ ጋር ከ90 አመት ያላነሰ የንግድ ትስስር የነበራት ሀገር ናት። በፎርማል ዲፕሎማሲ እንኳን ዛሬ 65 አመት በላይ ኤምባሲ በእኛ ዋና ከተማ ከፍታችሁ በጋራ ሰንሰራ ቆይተናል። ከዚያ በላይ ግን ስለ ቼክ ሪፐብሊክ እኔና ብዙ ኢትዮጵያውያን ልባችን ያለና ቼክን እንድናከብር የሚያደርገን ጉዳይ የኢንጂነር አድወልፍ ጉዳይ ነው። ይህ የቼክ ዜጋ የነበረው ኢንጂነር አድወልፍ በ1930ዎቹ ገደማ ኢትዮጵያ በጸረ ፋሽስት ትግል በመታደርግበት ወቅት ከኢትዮጵያውያን ወንድሞቹ ጋር በመምጣት የተፋለመ በኋላም የሀበሻ ገድል የሀበሻ ጀብዱ የሚል መጽሐፍ የጻፈ በሁለቱ ሀገራት መካከል በታሪክ ትስስር ለመፍጠር ድልድይ የሆነ እጅግ የምናከብረውና የምናደንቀው ሰው ነው። መጽሐፉ በእናንተም ቋንቋ በእኛም ቋንቋ የተጻፈ ነው። እኛ ለታሪክ የበዛ ቦታ እንሰጣለን። ታሪክ ተገፍ ሀገር ስለሆን አሁን በብዙ ኢትዮጵያን ለመስራት ታሪኳን ለማደስ ጥረት እያደረግን ሲሆን በዓለም ላይ ፈጣን እድገት ካላቸው ሀገራት በአፍሪካ ፈጣን እድገት ማስመዝገብ ቀዳሚ ሀገር ስለሆነች ኢትዮጵያ በምትሰራ ሀገር ውስጥ እርሶና ሀገሮ ጠጠር በመወርወር ሚናውን ቢጫወቱ ለታሪክና ለሚቀጥለው ትውልድ እጅግ ጠቃሚ ስለሚሆን አብረን ኢትዮጵያን እንገንባ፣ አብረን የቼክን እድገት እናስቀጥል፣ የአፍሪካና የአውሮፓን ትስስር እናጠናክር። በቱሪዝም፣ በግብርና፣ በወታደራዊ ዘርፍ፣ በኢንዱስትሪ ብንተባበር ሁለቱም ሀገራት ይበልጥ ተጠቃሚ ሊሆኑ የሚችሉበት እድል ሰፊ እንደሆነ እንገነዘባለን። እኛ አምስት ወሳኝ ፒላሮች አሉን በእኛ ልማት እንቅስቃሴ ውስጥ። አንደኛው ግብርና ነው። ከዚያ አንጻር ከእናንተ ጋር እንሰራ የምንችልበት እድል ሰፊ መሆኑን ተወያይተናል። ሁለተኛው ማይኒንግ ነው። በተለይ ማዳበሪያ ላይ፣ ብረት ላይ፣ በግሪን ሃይድሮጅን ላይ፣ ናይትሮጅን ላይ ልንሰራ እንደምንችል ተመካክረናል። ይህን ማስቀጠል ይኖርብናል። የእናንተ ኢንቨስተሮች ኢትዮጵያ መጥተው በእነዚህ መስኮች እንዲሳተፉ ከፍተኛ ፍላጎት አለ። በቱሪዝም መስክ የቼክ ሪፐብሊክ ሰዎች ኢትዮጵያ ቢመጡ እጅግ ደስ ብሏቸው ውስጣቸው ታድሶ ተመረው ታሪክና ባህልን አይተው እንደሚመለሱ ሙሉ እምነት አለኝ። በመከላከያ ዘርፍም ቀደም ያለ ትብብር ነበረን። ይሄንን መስክ ማስፋት እንዳለብን አይተናል። Ethiopia is a country of great opportunities. ኢትዮጵያ የትልቅ እድሎች ሀገር ናት። ኢትዮጵያ ኢንቨስትመንትን የምትስብም ናት። ለትብብርም ምቹ ሀገር ስለሆነች ይህንን እድል እኛ መጠቀም እንፈልጋለን። በግልጽ ለመናገር ኢትዮጵያን የጎበኘውበት ጊዜ በተመለከትኩት የድገት ቅዳቸው ባላቸው ጸጋቸውና እምቅ አቅማቸው በጣም ተገርሚያለሁ። ኢትዮጵያ እንደሚታወቀው በአፍሪካ በህዝብ ቁጥር ሁለተኛ ግዙፍ ሀገር ናት። ከዓለም 12ቱ በርካታ ህዝብ ካላቸው ሀገራትም አንዷ ናት። እጅግ ፈጣን የኢኮኖሚ እድገት ያስመዘገቡ ካሉ ሀገራትም አንዷ ነች። ኢትዮጵያ ከቼክ ሪፐብሊክ ጋር ለመተባበር መፈለጓ ለኛ እጅግ ጠቃሚ ነው። Ethiopia is interested in cooperating with the Czech Republic. ቱሪዝም ዘርፉ ላይ በኢትዮጵያ አየር መንገድም የቀጥታ በረራ ወደ ፕራግ ማድረግ እንዲችልም ሌላው የተነሳው ጥያቄ ነው። ይሄም በሁለቱ ሀገራት መካከለ ያለውን የቢዝነስ ግንኙነት ከፍ ለማድረግ በካርጎም በወጪ ንግድም እንደዚሁ በቡናና የተወሰኑ ምርቶች ላይ ከወዲሁ ያለውን ግንኙነት ከፍ ለማድረግ የሚያስችል እድል መኖሩን በንግግራቸው አንስተዋል ማለት ነው። ከዛ በተጨማሪ እንደሚታወቀው ሁለቱ ሀገራት ጠንካራ የሆነ የወታደራዊ የአቅም ግንባታ ትብብር አላቸው። በተለይ በወታደራዊ ዘርፎች በተለይ በአየር ኃይል ላይ የስልጠናና የትምህርት እንደዚሁም ደግሞ ተያያዥ የሆኑ የአቅም ግንባታ ስራዎች ላይ
ሁለቱ ሀገራት ጠንካራ የሆነ ግንኙነት ነው ያላቸው ያንንም ካፍ ለማድረግ የሚያስችል ምክክር ነው ያደረጉት። እንግዲህ እነዚህን ሁሉ ዘርፎች አንድ ላይ ለማቀናጀት እንዲቻልና ወደ ተግባር ደግሞ ፈጥኖ ለመተርጎም እንዲበቃ ለማድረግ አንዱ ከስምምነት ላይ ያደረሱበት ጉዳይ በሁለቱ ሀገራት መካከል የጋራ የኢኮኖሚ ትብብር ኮሚሽን ለማቋቋም ነው። የኮሚሽን በመሪዎች ደረጃ ስምምነት ላይ የተደረሰባቸው እነዚህን በርከት ያሉ ጉዳዮች ወደ ተግባር ለማውረድ እንዲቻልና ኃላፊነት ወስደው የሚሰሩ አካላትም ያንን መነሻ እንዲያደርጉ ብዙ ኃላፊነቶች የሚጣልበት ይሆናል ማለት ነው። ጠቅላይ ሚኒስትሩና ልዑካቸው ጉዞ ሶስተኛ መዳረሻ ሀገር የተባበሩት አረብ ኤምሬቶች ናት። በዚህ የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ COP28 ተዘጋጅቷል። በተባበሩት መንግስታት አባል ሀገራት በየአመቱ እየተዟዟረ በአየር ንብረት ለውጥ ዙሪያ የሚመክረው ኮፕ ጉባኤ ዘንድሮ በዱባይ ሲካሄድ እስከዛሬዎቹ በተለየ አዲስ ነገርን ገና ከመነሻው የናፈቀ ነበር። ያ አዲሱ ነገርም ዓለም ከመነጋገር ላፍታም ያልተቆጠበችበት የአየር ንብረት ለውጥ ጉዳይ ተግባርን መመልከት ፈልጎ ነው በዱባይ አንድ ብሎ የጀመረው። ከመነጋገርና ቃል ከመግባት ተሻግሮ ተግባር ላይ የሚታይ ስራን በብዙ ለናፈቀው የCOP28 ተሳታፊ ኢትዮጵያ እስካሁን ባለም አቀፍ ደረጃ ለቀረቡ ጥሪዎች የሰጠችውን ምላሽ ይዛ በጉባኤው ማከናወኛ ስፍራ ተገኝታለች። ይህም በዱባይ ኤክስፖ ከተማ ውስጥ የተገነባው የኢትዮጵያ የአረንጓዴ አሻራ መካነ ርዕይ ነው። የኛውን COP28 በተለይ ለየት የሚያደርገው የኢትዮጵያ ትልቅ ኤግዚቢሽን ማዘጋጀቷ ነው። ከዚህ ጋር ተያይዞ በዚህ 1500 ካሬ ሜትር በሚሆን ቦታ ላይ በተዘጋጀው ኤግዚቢሽን በተለያዩ ዞኖች ተከፋፍሎ ለምሳሌ የኢትዮጵያን የግሪን ሌጋሲ ኢኒሼቲቭ እዚሁ ዛፎቹንም ይዞ አምጥተን በጣም በርካታ ከ1000 በላይ ቁጥር ያላቸው ዛፎች መተው አየሩን ተለማምደው በደንብ መሬት ላይ ተተክለው በቅለው ይታያሉ። ስለ ኢትዮጵያ ግሪን ሌጋሲ ኢኒሼቲቭ ስላስገኘው ጥቅም ምን ዛፎች ነው የምንተክለው፣ የምግብ ዛፎችም እንደሚተከሉ፣ ፍሩቶችን፣ ሌሎች የመድኃኒት ባህሪ ያላቸው ዛፎች እንደሚተከሉ በደንብ በሚያሳይ ደረጃ ግሪን ሌጋሲን በሚመጥን ደረጃ ዝግጅት ተደርጓል። ያ ብቻ አይደለም፣ ሰስቴነብል የሆነውን ዘላቂ ግብርናችንን በደንብ እያሳየን ነው። የአፈርና የውሃ ጥበቃ ስራችንን ከግብርና ጋር ተያይዞ ግብርና በተለይ ከቅርብ ጊዜ ወዲህ ከውጭ እናመጣ የነበረውን ስንዴ በሀገር ውስጥ ተክተን ይልቁኑ ለኤክስፖርትም ማድረግ መጀመራችንን በሚያሳይ መልኩ ስንዴን የስንዴ ታሪካችንን ማሳየት ችለናል። ሌሎቹንም የኢትዮጵያ ከግብርና ጋር የተያያዙ በርካታ ስራዎችን የሌማት ትሩፋትን ጨምሮ በደንብ አድርገን አሳይተናል። ያ ብቻ አይደለም፣ ኢትዮጵያ በጣም ትልቅ ፍሬሽ ወተር ያላት ሀገር ናት። ከውሃ ጋር ተያይዞና ውሃ ጋር ተያይዞ ያለው የሪኒዋብል ወይም የአረንጓዴ ኢነርጂ ታሪካችንንም በደንብ አድርገን ትልቅ ዞን አዘጋጅተንለት ሁሉም የኢነርጂ ሶርሳችን የኃይል ሶርሳችን ግሪን መሆኑን አረንጓዴ መሆኑን ፖቴንሻላችንንም ማሳየት የሚችል አድርገናል። በአጠቃላይ ግን እነዚህ ሁሉ ተደምረው ለመቶ ለሚጎበኝ ሰው እንዲያ ያስቀመጥ ነው። የእቅዳችንም የአስር ዓመት እቅዳችንም ሌሎች የሪፎርም ስራዎቻችንና የልማት ፖሊሲዎቻችን በሙሉ ዜጎቻችንን ኢምፓወር ለማድረግ ሰው ተኮር ሰው ሴንተርድ መሆናቸውን ማሳየት ችለናል። በዚህ ዞን ውስጥና በርካታ የኢትዮጵያን ታሪኮችን በተለይ የቡና ትውልድ ቦታ መሆና መገኛ ቦታ መሆናችንን የሰው ዘር መገኛ መሆናችንን የኢትዮጵያን አግሮ ኢኮሎጂካል ዞኖችን እንዲሁም በዚሁ ፓቪሊዮን ውስጥ በጣም ትልቅ የቡና ሰርሞኒ የሚደረግበት ቦታ ማሳየታን ኢትዮጵያን ታሪኳንም ባህሏንም ለማሳየት ተጨማሪ እድል ፈጥሮልናል ማለት ነው። ይሄ በአየር ንብረት ለውጥ ውስጥ ሁለት መንትያ የሆኑ ትግበራዎች ነው የሚጠበቁት። አንድ ሚቲጌሽን የሚባል
የአየر ንብረት ለውጥ አማቂ ጋዞችን መቀነስ የሚባለው ስራ ላይ የሚሰሩና ሁለተኛው ደግሞ የአየር ንብረት ለውጥ ተጽዕኖ መምጣቱ ስለማይቀር መቋቋም ወይም ደግሞ አዳፕቴሽን የሚባሉ ስራዎች ናቸው። ከሚቲጌሽን አንፃር እዚህ ጋር በግሪን ሌጋሲ ፓቪሊዮንም እንዳያያችሁት ኢትዮጵያ በአረንጓዴ አሻራ መርሃ ግብሯ 50 ቢሊዮን ችግኞችን እስከ 2026 ለመትከል አቅዳ እስካሁን 32.5 ቢሊዮን ችግኞችን ተክለናል። ይሄ ማለት ሙቀት አማቂ ጋዞችን በአየር ላይ በመምጠጥ ኢትዮጵያ በራሷ ተነሳሽነት የራሷን ህዝብ ከጫፍ እስከ ጫፍ አስተባብራ ለዓለም ያደረገችው አስተዋጽኦ ነው ብሎ መውሰድ ይቻላል። ይሄንን የክላይሜት ፋይናንስ ብንጠብቅ ኢንተርናሽናል ፋይናንስ ብንጠብቅ ይሄን አክል ቁጥር መስራትም አይቻልም የሰራ ማገር የለም። ስለዚህ ኢትዮጵያና ኢትዮጵያውያን ቁጭ ብሎ የውይይት ውጤቶችን ከመጠበቅ ባለፈ በራሳችን በአገራችን ኮንቴክስት እንደዛ አይነት ፕሮግራሞችን ነድፈን እነዚህን አማቂ ጋዞችን የመቀነስ ስራው በጣም ትልቅና እዚህ የመጡት በሙሉ ጎብኚዎች የተደነቁበት ነው። ሁለተኛው ኢትዮጵያ እየሰራች ያለችው ስራ አየር ንብረት ለውጥ አሁንም ሀፕን እያደረገ ነው። በአለም ላይ ሙቀት መጨመር አለ፣ ጎርፍ አለ፣ ረሃብ አለ፣ ብዙ ነገሮች አሉና የግብርና በተለይ ስራችን ደግሞ ለአየር ንብረት ለውጥ የተጋለጠ ከመሆኑ አንፃር አየር ንብረት ለውጥን የሚቋቋም ግብርና ስራዎችን የመስራት ስራ ላይ ሰፊ ስራዎችን ሰርተናል። ከዚህ ውስጥ አንዱና ዋናው ተጠቃሽ የክላይሜት ሬዚሊየንት ዊት ፕሮዳክሽን የምንለው አየር ንብረት ለውጥን የሚቋቋም የስንዴ አመራረት ዘይቤን መከተል። ስንዴን ኢትዮጵያ ከዚህ በፊት በዝናብ ክረምት ነው የምታመርተው። አሁን ባለፉት 5 አመታት ከ3000 ሄክታር ዘንድሮ ወደ 3 ሚሊዮን ሄክታር ስንዴን በመስኖ የማልማት ስራ ኦሎሞስት በጣም ትልቅ ለውጥ ያመጣና ይሄም ዝናብ ቢኖርም ባይኖርም ኢትዮጵያ ስንዴ ማምረት እንደምትችል ያረጋገጠችበት ነው። የአየር ንብረት ለውጥ ተጽዕኖ ለመቋቋምና አረንጓዴ ኢኮኖሚ ለመገንባት የሰራችውን ስራ አስቀድማ ለዓለም ያሳየችው ኢትዮጵያ በመሪዋ ጠቅላይ ሚኒስትር ዶክተር አብይ አህመድ በኩል በጉባኤው ጊዜው የትብብርና የተግባር ነው ስትል ድምጿንም አሰምታለች። While activism is necessary, action is what will get us. በዚህ ጉዳይ ላይ ቅስቀሳዎችን ማድረግ አስፈላጊ ቢሆንም ከውጤት የሚያደርሰን ግን ተግባር ነው። ስኬት በብቸኝነት ሊመዘን የሚችለው በስራ ነው። እዚህ የተሰበሰብነው ከብርሃማነት ወደ ምድራዊ ገነትነት በቀድሞ መሪ ሼክ ዘይድ ቢን ሱልጣን አልናህያን አመራርነትና ራያቸው በተቀየረችው የተባበሩት አረብ ኤሚሬቶች ውስጥ ነው። ለአየር ንብረት ለውጥ መፍትሄ የኮፕ 28 ፕሬዝዳንት ላሳዩት ቁርጠኝነት ያለኝን አድናቆት መግለጽ ፈልጋለሁ። ክብራትና ክብሯን፣ አፍሪካ የአየር ንብረት ለውጥን ለመከላከል በሚደረገው ጥረት ውስጥ ጠንካራው አጋር ናት። እናም ያረንጓዴ ልማት በአህጉሪቱም ሆነ በዓለም አቀፍ ደረጃ እውን እንዲሆንም ፈልጋለን። ሆኖም አፍሪካ አሁን ባየር ንብረት ለውጥ ላይ ያላት አበርክቶ ዝቅተኛ ቢሆንም እንኳን እየደረሰብን ያለው ችግር ግን ከፍተኛ ነው። ድርቅ፣ ከፍተኛ ጎርፍ፣ የቁም እንስሳት ሀብት መጥፋት ባለፉት ዓመታት የህዝባችንን ህይወት እየፈተኑ ከሚገኙ ከብዙዎቹ የአየር ንብረት ለውጥ ቀውሶች መካከል ተጠቃሾች ናቸው። ኢትዮጵያ ፕላኔታችንን የመጠበቅና እንድታገግም የማድረግ ትግል ለእድገትና ብልጽግና የሚደረግ ትግል አድርጋ ትቆጥሯለች። የአየር ብክለትን ለመቀነስና ችግሮችን መቋቋም እንዲቻል ከሰራናቸው ሀገር በቀል ተግባራት መካከል የተወሰኑትን እንድገልጽ ፍቀዱልኝ። በመጀመሪያ የኢትዮጵያ የአረንጓዴ አሻራ መርሃ ግብር ይገኛል። ይህ መርሃ ግብር በ2019 የተጀመረ ጠንካራና ተፈጥሯዊ መፍትሄ ነው። ባለፉት 5 ዓመታት በመላ ሀገሪቱ 130,000 የችግኝ ማፍያ ጣቢያዎችን አቋቁመናል። በየዓመቱም በሚሊዮን የሚቆጠሩ ዜጎችን በችግኝ ተከላና እንክብካቤ ውስጥ ማንቀሳቀስ ችለናል። የኛ የአረንጓዴ አሻራ መርሃ ግብር አጣዳፊ ለሆነው የአየር ንብረት ለውጥና ማህበራዊ ኢኮኖሚያዊ ችግሮች ወቅቱን የጠበቀ ምላሽ ነው። ይህም የካርበን ልቀትን ለመቀነስ፣ ያለን ብዝሃ ሕይወት ለመጠበቅ፣ የሥራ ዕድልን ለመፍጠርና እንደ ቱሪዝም ያሉ ዘርፎችን በፍጥነት ለማሳደግ ይጠቅመናል። ይህ ኢኒሼቲቭ 32.5 ቢሊዮን ችግኞችን በመትከል አስገራሚ ስኬት ያስመዘገበ መሆኑን ስናገር ኩራት ይሰማኛል። ግባችን በ2026 50 ቢሊዮን ችግኞችን መትከል መቻል ነው። ይህ ኢኒሼቲቭ ሲጠናቀቅም በዓለም ግዙፉ የደን መልሶ ማልማት ፕሮጀክት ይሆናል። በዚህ ኢኒሼቲቭ ችግኞችን ከጎረቤት ሀገራት ጋር እየተጋራን በመሆኑም የኢኒሼቲቭ በጎ ተጽዕኖ ድንበር የተሻገረም ነው። ይህ ኢኒሼቲቭ እንደ የአፍሪካ የደን ሀብት መልሶ ማገገም ኢኒሼቲቭና ታላቁን የአረንጓዴ ግንብ ለመፍጠር የተያዘውን እቅድም በማቀላጠፍ ረገድ ተጨማሪ ጠቀሜታ ያለው ነው። ሌላው ደግሞ የምግብ ስርዓታችንን በመቀየር ሂደት የሚኖረው ሚና ነው። እኛ
የአየር ንብረት ብዛህዮት ውሃ ሰዎችና የምግብ ስርዓት ጠንካራ የርስ በርስ ግንኙነት አላቸው ብለን እናምናለን። ድርቅን መቋቋም የሚችሉ ሰብሎችን አልመጠናል። ከአየር ንብረት ጋር ተስማሚ የሆኑ የመስኖ ቴክኖሎጂዎችንም የመጠቀም ስኬታማ የሆኑ ጣልቃ ገብነቶችን ወስደናል። ሌላው ተጠቃሽ ጉዳይ ትልቁ ሀገራዊ የስንዴ ልማት ፕሮግራማችን ነው። በአንድ ዓመት 6 ሚሊዮን ሄክታር መሬት በማረስ በአፍሪካ ትልቁ የስንዴ አምራች ሀገር ሆነናል። ይህ 10 ዓመታትን ካስቆጠረ የስንዴ ገቢ ንግድ ጥገኝነት ወደ ስንዴ ለውጭ ገበያ አቅራቢ ሀገርነት አሸጋግሮናል። ይህንንም የአረንጓዴ አሻራ መርሃ ግብራችን አካል በማድረግ የተለያዩ ሰብሎችንና ፍራፍሬዎችን የማምረት አቅማችንን ለማሳደግ አስችሎናል። ሌላኛው በስፋት እየሰራንበት ያለነው የታዳሽ ኃይልና ከብክለት የጸዳ የኃይል አማራጭ አቅርቦትን ነው። ኢትዮጵያ የውሃ፣ የፀሐይ፣ የንፋስ፣ የጂኦተርማል የኃይል ምንጮችን አቅም በማስፋት ከ16000 በላይ ሜጋዋት ኃይልን ማመንጨት አቅም ያላት ናት። ግባችን በ2030 አሁን ካለንበት የኃይል ማመንጨት አቅማችን በ3 እጥፍ እንዲሁም የኃይል አጠቃቀማችንን ደግሞ በ2 እጥፍ ማሳደግ ነው። ይህም ዓለም አቀፍ የኤሌክትሪክ ኃይል የማግኘት መብታችንን ለማስፋት በባዮማስ የኃይል ምንጮች ላይ ያለንን ጥገኝነት ለመቀነስና ኢንዱስትሪዎቻችን በ2050 ከብክለት ሙሉ በሙሉ ነፃ በሆነ መልኩ የማምረት አቅማቸውን ለማሳደግ የያዝነውን ግብ ለማሳካት ይረዳናል። በመጨረሻም ትልቅ ስራ እየሰራንበት ያለው የትራንስፖርት ዘርፍ ይጠቀሳል። በዘርፉ የምንከተለው ፖሊሲ ሙሉ በሙሉና በከፊል በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን መጠቀምን የሚያበረታታ ነው። ይህ ደግሞ በማክሮ ኢኮኖሚው ትልቅ ሸክም ሆኖ ያለውን ነዳጅን ከውጭ ለማስገባት ያለብንን ጫና ይቀንሳል። በተመሳሳይ የኢትዮጵያ አየር መንገድ አዳዲስ ዘመናዊ የኃይል አጠቃቀምን የሚከተሉ አውሮፕላኖችን እየተጠቀመ ይገኛል። By acquiring new energy efficient aircrafts ድርጊት ይቅደም የሚለውን በርካታ መጣት ተናግረናል፣ ተዋይተናል። አሁን በተጨባጭ ለኢትዮጵያና ለአፍሪካ የሚያስፈልገው ድርጊት ነው፣ ተጨባጭ እርምጃ ነው የሚያስፈልገው። በዚህ ረገድ ኢትዮጵያ ተጨባጭ ድርጊት ውስጥ ገብታለች በሚል የአረንጓዴ አሻራ በአካባቢ ጥበቃ፣ በምግብ ዋስትና፣ በሌማት ትሩፋት፣ በተለይም ደግሞ ግብርናን ማዕከል በማድረግ የተጀመሩ የስንዴ ምርትን ገዥነት ወደ ላኪነት የተሸጋገረችበትን ስኬታማ ስራ አቅርቧል። በአትክልትና ፍራፍሬም ረገድ የተደረጉ ጅምር ስራዎችን አቅርቧል። በተለይም ደግሞ ባለፉት በአምስት ዓመት ውስጥ ኢትዮጵያ 50 ቢሊዮን ችግኞች ለመትከል ዝግጅት እያደረገችና ዝግጅት ስታደርግ እንደቆየችና ባለፉት ዓመታት ከ32.5 ቢሊዮን በላይ ችግኞችን እንደተከለች በቀሪዎቹም 2-3 ዓመታት 50 ቢሊዮን ለመድረስ ከፍተኛ ርብርብ እያደረገች መሆኑንና ይሄ አሁን ባለንበት ነባራዊ ሁኔታ የመላ ኢትዮጵያን በባለቤትነት የሚተገብሩት ከችግኝ ማፍላት እስከ መትከል እስከ መንከባከብ ድረስ ያለው መላ የኢትዮጵያ ሕዝብ በጋራ ተቀናጅቶ በነቂስ ወጥቶ የሚያደርገው እንቅስቃሴ በመሆኑ ከመንግስት አጀንዳነት አልፎም የህብረተሰብ ጥያቄ የህብረተሰብ ባለቤትነትን እና ባለቤትነትን ያረጋገጠ አሳታፊና አካታች ፕሮግራም ነው እና ይሄ አይነቱን አገር በቀል የኢኮኖሚ ማሻሻያ ላይ ትኩረት ያደረገን ስራ የበለጸጉ ሀገሮች መደገፍ ይኖርባቸዋል። ታዳጊ ሀገሮች በአየር ንብረት ለውጥ የሚደርስባቸው ችግር ከድህነት ከስር ከሰደደ ድህነት እንደዚሁም ደግሞ ከእዳ እና ከፋይናንስ አቅርቦት ችግር ሊወጡት የማይችሉት በመሆኑ እንደ ኢትዮጵያ አይነት በጣም ስኬታማ ስራ እያከናወኑ ላሉት ሀገሮች የበለጸጉ ሀገሮች ድጋፋቸውን አጠናክሮ መቀጠል እንዳለባቸው ነው አስምረው የተናገሩት። በተባበሩት አረብ ኤሚሬቶች ጠቅላይ ሚኒስትር ዶክተር አብይ አህመድ በኮፕ 28 ጉባኤ ከመሳተፍ ጎን ለጎን ከተለያዩ ሀገራት መሪዎች ጋርም ተገናኝተው መክረዋል። ጠቅላይ ሚኒስትር አብይ አህመድ በዩኤኢ ባደረጉበት ቆይታ የተለያዩ የሁለትዮሽ ውይይቶችም እያካሄዱ ነበረ። አንደኛው ያካሄዱት የነበረው ከቤልጅየም ጠቅላይ ሚኒስትር ጋር ነበረ። ከእሳቸውም ጋር በነበራቸው ቆይታ ከዚህ በፊትም በተገናኙባቸው ጉዳዮች ላይ ቀጠናዊ፣ ሀጉራዊ የሆኑ ጉዳዮች ላይ እና በባይላተራል ጉዳዮች ወይም በሁለትዮሽ ጉዳዮች ላይ ተወያይተዋል። እንዲሁም የኩባውን ፕሬዚደንት አግኝተው ነበር። እንደምናውቀው በቅርብ ጊዜ ውስጥ የኩባው ምክትል ፕሬዚደንት ኢትዮጵያ ለይፋዊ ጉብኝት መጥተው ነበረ። ከነሱ ጋር በትምህርት በጤናና በቱሪዝም ላይ አብረው ለመስራት እንደተግባቡ እናስታውሳለን። በዚህም ደግሞ ውይይታቸው ከፕሬዚደንቱ ጋር የበለጠ እነሱ ጉዳዮች ላይ አጽንኦት ሰጥተዋቸው ተነጋግረዋል። ከጎንዮሽ ደግሞ እንደዚህ አይነት መድረኮች ምን አይነት እድል ይፈጥራሉ? የተለያዩ ሀገር መሪያትን
መሪዎችን በአጥር አጥር ያሉ ትንሳይድ ኢቨንቶች ላይ የማግኘትና መወያየት አለ። በዚህም ማግባብ ክቡር ጠቅላይ ሚኒስትር ከተለያዩ የሀገር መሪዎች ጋርና የዓለም አቀፍ ተቋማት መሪዎች ጋር ተገናኝተው የተለያዩ ጉዳዮች ላይ ተወያይተዋል ማለት ነው። ይህ የኢትዮጵያ አረንጓዴ አሻራ መካነ ርዕይ ባለፉት ዓመታት በሀገር አቀፍ ደረጃ አካባቢን ለመጠበቅ የተሰሩ ስራዎችና እያንዳንዱ ተግባር ከስርዓተ ምግብ ጋር እንዴት ተዛምዶ እየተከናወነ እንዳለ የሚያሳይ ነው። በሀገር ውስጥ ሁሉም መልክዓ ምድር ከደጋ እስከ ቆላ የሚበቅሉ ተክሎች በመካነ ርዕዩ ውበትን ተላብሰው ዋነኛ የጉብኝት መዳረሻም ሆነዋል። በዚህ ከሀገር መሪ እስከ ኮሌጅ ተማሪዎች እየተገኙ የኢትዮጵያውያንን የእጅ ስራም ተመልክተዋል። The Prime Minister's initiative on green legacy is absolutely spectacular. ባረንጓዴ አሻራ መርሃ ግብር የጠቅላይ ሚኒስትሩ አነሳሽነት አስደናቂ ነው። ኢትዮጵያ አሁን ላይ ከውጭ ከመስገባት ወደ ውጭ መላክ ተሸጋግራለች። በስንዴ፣ በሩዝ፣ በአትክልቶች፣ በፍራፍሬ የመጣው እድገት አስደናቂ ነው። እየተካሄደ ያለው አብዮት የሚያስደንቅ ነው። ይህ ሁሉ እየተከናወነ ያለው አካባቢን በመጠበቅና ብዝሃ ሕይወትን በመንከባከብ ነው። የኢትዮጵያ አረንጓዴ አሻራ መርሃ ግብር በአፍሪካ ብቻ ሳይሆን በዓለምም እጅግ የተለየ ነው። Something I think that is unique not just in Africa but in the world. Ethiopian Green Legacy Project is they're doing incredible things planning የኢትዮጵያ አረንጓዴ አሻራ መርሃ ግብር የማይታመን ስራ የተሰራበት ነው። በአጭር አመት ውስጥ ከ30 ቢሊዮን በላይ ችግኝ ተተክሏል። ይህ የሚያሳየው የአየር ንብረት ለውጥ ለመከላከል ኢትዮጵያ ከመናገር ይልቅ ተግባርን መምረጧ ነው። Mitigating against climate change instead of just speaking. አሁን እዚህ ጋር የሚሰበሰበው ሰው ትልቁም ሪሶርስ ሞቢላይዜሽን እኛ በችግሩ ውስጥ አላዋጣንም። ይሄ ችግር የመጣብን ሌሎች አገሮች ተፈጥሮን አላግባብ ስለተጠቀሙ ነው። ለዚህ ገንዘብ እናሰባለን። አሁን የግሪን ሌጋሲ ኢትዮጵያ የጀመረችው ዋናው ለሌላው አገሮችም ምሳሌ የሚሆነው ለሪጅኑም ለሌላው በራሳቸው ጥረት በህዝቡ ጥረት ከ30 ቢሊዮን በላይ ዛፍ መትከል አንዱ ተጨባጭ ሌሎች ከወርልድ ባንክ ገንዘብ ሳትለምን ከሌሎች ሀገሮች ገንዘብ ሳትለምን በራስ ጥረት በህዝብ ጥረት በመሪዎች አስተባባሪነት የተገኘው ነገር ይሄ ትልቅ ነገር ነው። ይሄን ለሌሎች ለሪጅኑ ሀገሮችም ለማስተላለፍ እንግዲህ ኢትዮጵያ ዛፎችን እየወሰደች ለሪጅኑ ሰዎችም ለሪጅኑ ሀገሮችም እያከፋፈለች ነበር። ሲምቦሊክ ሲግኒፊካንሱ በጣም ትልቅ ነው። For the environment and protection ለአካባቢ ጥበቃ የሚውል ኢትዮጵያ ለጅቡቲ በርካታ ችግኞች ልካለች። ይህ በሁለቱ ሀገራት መካከል ትብብርን በሚገባ የሚያሳይና ለልጆቻችን የሚተርፍ ነው። ይህ ለአፍሪካ ጥሩ ምሳሌ ነው። So it is a good example for Africa. ይሄ የሚያሳየው ምንድነው? አንደኛ እንደው ሀብታም ስለሆንክም አይደለም ተጽኖ መፍጠር የምትችለው ስለሌለህም አይደለም ተጽኖ አለ መፍጠር የምትችለውና የሊደርሺፕ ኮሚትመንት የሚታይ የአመራር ውሳኔ ኮሚትመንት እና ቪዥን የሚታይበት መድረክ ስለሆነ የትኛውም እንግዲህ የዓለም መንግስታት ምን በለው ሄድ ኦፍ ስቴትን በለው ዴሊጌሽንን በለው ኢትዮጵያን ሳያነሱ በዚህ የአረንጓዴ ልማት ላይ የአካባቢ ጥበቃ ላይ ዓለም አንሳት የማይቻልበት ደረጃ ላይ ደርሷልና ይሄ ምን ማለት እንደሆነ ለዓለምም ትምህርት እየሰጠ ያለበትን ሁኔታ ነው እየተገነዘብን ያለ ነው። ምክንያቱም ያላቸውም ከንግግር በዘለለ አክሽን ላይ ስለማይታዩ ብዙ ጊዜ ዓለም በዚህ ደረጃ ስለ አንድ አጀንዳ በጋራ በሚሰበሰብበት የጋራ አጀንዳ ላይ የሚቆጠርን ውጤት ይዞ መገኘት በጣም ትልቅነት ነውና እኔም የአመራሩ አካል በመሆኔ በጣም ደስታ ይሰማኛል። ኢትዮጵያ በአረንጓዴ አሻራ መርሃ ግብር የደን ዛፎችን ብቻ ሳይሆን የፍራፍሬ ተክሎችን በስፋት ተክላለች። ሁለቱን አቀናጅታ በማስኬድ በምግብ ራሷን ለመቻል እየሰራች ያለችው ስራ በብዙ ልምድ የሚቀሰምበት እንደሆነም ጎብኚዎች አንስተዋል። Well, this is clearly a situation of walk the talk. ይህ በግልጽ የተናገርከው መተግበር ነው። ኮንፈረንሶች ብዙ ጊዜ የንግግር ናቸው። ወደ መጣህበት ተመልሰህ የተባለውን መተግበር ነው ባናው። ኢትዮጵያ አሁን ስለ አየር ንብረት ለውጥ የሚወሰኑ ውሳኔዎችን ወደ ተግባር መለወጥ የሚያስችሉ ተቋማትን ገንብታለች። Of the conference of parties for climate change. የኢትዮጵያ አረንጓዴ አሻራ ተሞክሮ ምን ያህል በሌላ ሀገራትም
ኢንስፓየር እንዳደረገ ወይም ተነሳሽነት እንደፈጠረ እንደ ኢትዮጵያውያን መዘንጋት የለብንም። ይሄን ስል እንግዲህ ባለፈው በዚህ ባለንበት እንግዲህ በፈረንጆች አቆጣጠር በ2023 ዓመተ ምህረት ብቻ 4 ሀገራት እንደዚህ ቦልድ የሆኑ ፕራክቲካል ወደ ተግባር ሊያስገቡ የሚችሉ የዛፍ ተከላ ኢኒሼቲቭዎችን አናውንስ አድርገዋል። አንደኛው ካናዳ የ2 ቢሊዮን ዛፎችን የመትከል መርሃ ግብር በቅርብ ጊዜ አናውንስ አድርገዋል። ከዛ ለአሜሪካን ሀገርም 1 ቢሊዮን ዛፎችን የመትከል መርሃ ግብርን አናውንስ አድርገዋል። ሳውዲ አረቢያ 10 ቢሊዮን ዛፎችን የመትከል መርሃ ግብርን አናውንስ አድርገዋል። እና በቅርብ ደግሞ ጊዜ ጎረቤት ሀገራችን ኬንያ ራሱ 15 ቢሊዮን ዛፎችን ለመትከል አላማ ይዘው እየተንቀሳቀሱ ነው ያሉትና እነዚህ ሁሉ እንግዲህ ከኢትዮጵያ ካደረገቻቸው ባለፉት 5 ዓመታት ጥረት ጋር የተያያዙ ናቸው። ኢትዮጵያ በኮፕ 28 በማደግ ላይ ያሉ የራሳቸው የባህር በር በሌላቸው ሀገራት ልዩ የአየር ንብረት ለውጥ ተጋላጭነት ዙሪያ በመከረ ጉባኤ ላይም በገንዘብ ሚኒስትሩ አህመድ ሽዴ አማካይነት ተሳትፋለች። በዚህ ላይ ኢትዮጵያ አንጸባረቀችው ዋና አቋም የራሳቸው የባህር በር የሌላቸው ታዳጊ ሀገሮች በተለይ በልማት ስራዎቻቸው ላይ አካባቢ አየር ንብረት ለውጥ ጥበቃ ላይ ተጨማሪ ጫና አለባቸው። ያ ምን ማለት ነው? የሎጂስቲክስ ወጪያቸው፣ የትራንስፖርት ወጪያቸው ከሌሎች ሀገሮች በንጽጽር ከፍ ያለ ነው የሚሆነው። እንዲሁም የራሳቸው የባህር ወደብ የሌላቸው ሀገሮች በብዙ አገልግሎት ቅልጥፍና ላይ ያው በጎረቤት ሀገሮች ላይ ስለሚመሰረት ካለባቸው የመሰረተ ልማት ክፍተት ጋር ተገናኝቶ የራሳቸው ቨነራቢሊቲ ያለባቸው ስለሆነ እነዚህ ሀገሮች አንድ ላይ በመሆን በተለይ ዓለም አቀፍ የልማት አጋሮች እና መንግስታት በጠቅላላ ለነዚህ የራሳቸው ባህር በር የሌላቸው ታዳጊ ሀገሮች ተጨማሪ ትኩረት መሰጠት እንዳለበት፣ በተለይ ኢትዮጵያ ደግሞ ይህን ሁኔታ ለመቋቋም ያደረገችው ውጤታማ ጥረት በሚገባ ቀርበዋል። በተለይ የአዲስ አበባ ጅቡቲ በመብራት ኃይል የሚንቀሳቀሰው ስታንዳርድ ባቡር ከጅቡቲ መንግስት ጋር በጋራ በመርማታችን የጅቡቲ ኮሪዶር ላይ በተደረገው ኢንቨስትመንት የተሻለ የሎጂስቲክስ ቅልጥፍና ለማግኘት የሚያስችል ደረጃ ስራዎች የተሰሩ እንደሆኑ፣ ከሌሎች ጎረቤቶችም ጋር ኢትዮጵያ በመሰረተ ልማት ለመተሳሰር በቀጠናው ሪጂናል ውህደት ተጨማሪ የባህር አገልግሎት አቅም እንዲፈጠር ምን ስራዎች እየሰራች እንደሆነ፣ በተለይ ደግሞ በአረንጓዴ መርሃ ግብር ዙሪያ የግሪን ሌጋሲ ፕሮግራማችን እጅግ በጣም ውጤታማ በሆነ መልኩ የተሰራ መሆኑን፣ ከዛ በተጨማሪ የኢነርጂ ልማታችን በዋነኛነት ከታዳሽ መሆኑ፣ የገርድ ግድባችን እያለቀ መሆኑና ይሄም ለታዳሽ ኃይል ምንጭ ከፍተኛ አስተዋጽኦ ለቀጠናው የሚያበረክት መሆኑን፣ በአጠቃላይ በኢትዮጵያ በተፈጥሮ ሀብት እንክብካቤ፣ በዘላቂ ግብርና፣ በታዳሽ ኢነርጂ ልማት ላይ ከብዙ አገሮች በምታይበት ጊዜ በጣም ትላልቅ ግዙፍ ውጤታማ ስራዎች የተሰራ መሆኑና የባህር ወደብ የራሳችን የባህር በር አለመኖር የሚያመጣብንን ጫና የበለጠ ድጋፍ የሚያስፈልገን መሆኑን፣ በተለይ ደግሞ ኢትዮጵያ ከቀጠናው ሀገሮች ጋርና ከሌሎች የዓለም አቀፍ ተቋማት ጋር በዚህ ዙሪያ በተጨማሪ መስራት እንደምትፈልግና ለዚህ በተመለከተ የአጋርነት ይሄ ጉዳይ ምንድን ነው ፓርትነርሽፕ የሚባለው ኮላቦሬሽን ከልማት አጋሮች ጋር ከሌሎች ትላልቅ የባይላተራልና መልቲላተራል ተቋማት ይህንን ተጨማሪ ተጋላጭነት ለማቋቋም የሚያስችል እገዛ መደረግ እንዳለበት፣ በተለይ ደግሞ የእዳ ቅነሳ በአሁኑ ጊዜ የእዳ ጫና ብዙ ሀገሮችን እያስቸገረ ይገኛል። የራሳቸው የባህር በር የሌላቸው ሀገሮች ደግሞ ያለባቸው እዳ ጫና ካለባቸው የራሳቸው የባህር በር አልባ አለመኖር ጋር ተገናኝቶ ጫና ስላለባቸው ይሄም ጉዳይ ታሳቢ መደረግ እንዳለበት፣ በአጠቃላይ የሰራን ያለነው ስኬታማ ስራ ያለብንን የባህር በር የራሳችን የባህር በር አለመኖር ጫናን ለመቋቋም ከጎረቤት ሀገሮች ጋር የምናደርገው በተለይ ደግሞ ከጅቡቲ ጋር እያደረግነው ያለው ስራ በጣም በጥሩ ምሳሌነት የሚጠቀስ መሆኑና ይህንን በተጨማሪነት ኢትዮጵያ ከብዙ ሀገሮች ጋር ከጎረቤቶች ለመስራት የምትፈልግ መሆኑን ኢትዮጵያ በመልካም ጉርብትና በጋራ እሳቤ ከሁሉም ጋር ለመልማት ዝግጁ መሆኗን በተለይ ደግሞ ጎረቤት ሀገሮችም ኃላፊነት ያለባቸው መሆኑን እንዲሁም ዓለም አቀፍ የልማት አጋሮች በዚህ ዙሪያ ኢትዮጵያን በማገዝ ረገድ
ተጨማሪ ኃላፊነት መውጣት እንዳለባቸው ለዚህም ዓለም አቀፍ አጋርነቱ ተጠናክሮ መቀጠል እንዳለበት ነው ኢትዮጵያ ቆማን አንጸባረቀችው። ኢትዮጵያ በኮፕ 28 በብዙ ብሔራዊ ጥቅሞችን ለማስጠበቅ የሚያስችሉ ተግባራትን ማከናወኗ ተገልጿል። የዚህ ስኬት መሰረት በየክረምቱ በብርድና በጭቃ ውስጥ በትጋት አንድ ሆነው አካባቢያቸውን ለመጠበቅ ችግኝ የተከሉ ዜጎቿ ናቸው። ኮፕ 28 የፕሮግራሙ በተዘጋጀበት ቦታ ላይ የኢትዮጵያ ቤት አለ። በጣም ለጎብኚዎች በሚመች ቦታ ማዕከል በሆነ ቦታ የተዘጋጀ ነው። በጣም ትልቅ ነው። ኢትዮጵያ ውስጥ የተዘጋጀ ነው የሚመስለው። እዛ ላይ ደሞኛ ያረንጓዴ ልማት ስራዎቻችን በተግባር እዚህ አምጥተን ተክለን ያሳየንበት ሁኔታና ማአት ጎብኚዎችን መተው በጣም ብዙ ጎብኚዎች ከመሪዎች ጀምሮ ተለያዩ ባለስልጣናት ዓለም አቀፍ ድርጅቶችን የሚወክሉ እንዲሁም ተሳታፊዎች መጥተው የጎበኙበት አግባብ ነው ያለውና የራሱ የዲፕሎማሲ ስራ የተሰራበት ነው። የሁለትዮሽ ስብሰባዎች ሳይቀር እዚህ ተደርገዋል። ክብር ጠቅላይ ሚኒስትራችን ያገኙአቸው መሪዎች በዚሁ በኢትዮጵያ ቤት ውስጥ በግማሽ እዚህ ነው ያደረግነውና እዚህ መሪዎችን መጥተው ጎብኝተዋል። የራሱ የዲፕሎማሲ ስራ አካል ገጽታችንን የሚገነባ የሀገራችንን ገጽታ ከፍ ያደረገበትና ትልቅ አስተዋጽኦን ያበረከተ በአካል የታየ ደግሞ የአረንጓዴ ልማት ስራችንን ያሳየንበት መድረክና ተሳትፎ ነው ብዬ ነው የማምነው። ይሄ እንግዲህ የኢትዮጵያ ሕዝብ በአገር ቤት ያደረገው ተሳትፎ በአረንጓዴ ልማት ያደረገው ተሳትፎ ከሀገር ተሻግሮ አሁን ደግሞ በዓለም አቀፍ መድረክ እየታየበትና የሀገርን ገጽታ እያስከበረ ያለበት ሁኔታ መሆኑን በደንብ የተላለፈበት ስለሆነ ይሄ የመላው ህዝብ ተሳትፎ ለዲፕሎማሲ ስራ ሀገርን ተሻክሮ ደግሞ በዓለም አቀፍ መድረክ የራሱ እይታ ይዞ ስናሳይ የኢትዮጵያ ህዝብ ተሳትፎ በአረንጓዴው ልማት ኢትዮጵያ ህዝብና መንግስት ተሳትፎ በዓለም መድረክ የታየበት ከፍ ያለበት ስለሆነ ትልቅ አስተዋጽኦ ያበረከተ ነው። ይሄ ደግሞ የሁሉም ህዝብ ተሳትፎና ለሌላው ሀገር ልምድ የሚሆን ነው። ኢትዮጵያ አሁን በዲፕሎማሲው መስክ የሚገባትን ስፍራ ለማግኘትና ከሀገራት ጋር በሚኖራት ትብብር ብሔራዊ ጥቅሟን በላቀ ለማስጠበቅ እየሰራች ያለችው ስራ ውጤት እያመጣ ይገኛል። ከሰሞኑ የተደረጉ ጉብኝቶችና በዓለም አቀፍ መድረኮች የተገኙ ቀናዎች የዚህ አንዱ ማሳያ ናቸው።